ብለሽ ማለት ነው ትርጉሙ ብዙ ያልተለመደ ጁለይቢብ ነው ስሙ ስለ እናት አባቱ ስለ ዘር ሐረጉ ምንም አይታወቅ የማንነት ወጉ ጁለይቢብ ድንክዬ አጭር ብቻ አይደለም እንደሱ አስቀያሚ በዓለም ላይ የለም በጃልያ ዘመን በዘርና ጎሳ በሚያመልኩ መሃል ቦታ ያለዋነሳ ደጋፊ ጓደኛ ተከላካይ የለው የጁለይቢብ አይነት ምንጩ አይታወቅ ሰው በዚህ ላይ ጎደሎ ክንድ ያህል ቁመቱ በመልክ አልታደለ አስቀያሚ ፊቱ በአግላይና በዳይ ማኅበረሰብ መሃል ምን ይሆን የሱታ እንዴት ይዘልቀዋል ግራ ቀኙን አየ ከልቡ አስተዋለ ፍጡሩን የማይንቅ የእስላም ዲን አለ በዘር በጎሳ ፈርጅ በመልክ የማይመዝነ እስላም እንዳለለት ልቦናው በማመን ሩኅሩኅና አዛኙ ነቢዩን ተተካ በአንድ አይን የሚያየውን እስላምን ፍለጋ ስለ መፈጠሩም ሰው ግድ ባይለው ብላ ጠጣ የሚል አስተዋሽ ባይኖረው በውስብስብ ችግር በውጊያ ተጠምደው ለእያንዳንዱ ጉዳይ ዘዴ መላ ሲሹ አውጥተው አውርደው በጭንቀት ላይ ሆነው ረፍት አጥተው እንኳን ነቢዩ አይረሱትም ጁለይቢብ ምስኪኑን የአላህ መልእክተኛ ከአንድ አንሳር ቤት ሄደው ልጅህን ለትዳር ፈልግ ያለው ብለው ሰውየው በደስታ ማሻአላህ አለ ልቡ በፍስሐ ውስጦ እየዘለለ ምን አስደሳች ዜና ይዘውልኝ መጥቶ እያለ ይዘው ጠፍቶት መላክቶ ደስታን ወሰን ሲያጣ ሲፈነድቅ ሲያዩ ለእኔ ግን አይደለም ስላሉት ነቢዩ በቀዘቀዘ ድምፅ ለማን ነው አላቸው ለጁለይቢብ ነበር የነቢ መልሳቸው ሰውየው ደንግጦ ከነቢዩ ርቆ ከሚስቴ ልማከር አለ ተሸማቆ ወደ ሚስቱ ሄደ የአላህ መልእክተኛ ልጅሽን ለትዳር ለመጠየቅ ሲሉ መጥተዋል ወደኛ ትልቅ የምስራች ደስ የሚሰኝ ዜና ከዚህ የበለጠ ምን እድል አለና እያለች ደስታዋን ገና ሳታጣጥም የጠየቁን እኮ ልሳቸው አይደለም ለጁለይቢብ ድንኩ መሆኑን ሲነግራት በአላህ ስም አለች እንደማትድራት ንዴቷ ፊቷ ላይ በግልጽ እየታየ መልሱን ለማሳወቅ አንሷሮ ሰውዬ ወደ ነቢዩ ዘንድ መራመድ ሲጀምረ ልጅቷ ጠየቀች ለማን ልዳር ነበር ነቢዩ የጠየቁን ለጁለይቢብ ሲሆን እኛም ቢብለናል ይሄ እንደማይሆን መልሱን ልንነግራቸው ወስነናል እኛ ቅር አይላቸውም የአላህ መልእክተኛ ስትል እናቲቱ ልጅቱ አዘነች
ትንሽ ተረበሸች አሰበች መዘነች ተው አታክስሩኝ ወደ እሳቸው ላኩኝ ቃላቸው ላክብር እኔ ዝግጁ ነኝ አለች የእስላም መልእክት ማን ያደረባት አላህ የመረጣት ተቋ የሞላባት ልጅቱም አልአሕዛብ አንድ አንቀጽ አንብባ ለአባት ለእናቷ ገልጻ በሚገባ የነቢዩን ትእዛዝ ከመፈጸም በላይ ምን ምንዳ ይገኛል እንዴት ያለ ሲሳይ እሳቸው ያለኝን እቀበለዋለሁ ከልቤ በተግባር ተረጉመዋለው ብላ መልስ ሰጠች ለታላቁ ነቢዬ ጌታዬ ጥሩን ለሷ አድርግላት መንገዱን አቅናላት ሕይወትን አግራላት ብለው ዱዓ አድርገው መረቀዋት ሄዱ ከጁለይቢብ ጋር በጥምረት ተዋህዶ በአላህ ፍራቻ እየተፋቀሩ በነቢዩ እርዳታ በደስታ ኖሩ ከሙሽሪኮች ጋር ጦርነት ተከፍቶ ጁለይቢብ ለጅሃድ ራሱን አዘጋጅቶ ዘመተ ሊዋጋ ሚስቱን ተጽናብቶ ለአይን ተሰወረ ውጊያ መሃል ገብቶ ሙስሊም ድል አድርጎ ሲጀመር ቆጠራ ሶሃቦች ሲገልጹ በተራ በተራ ማን ማን እንደ ሞተ ማን እንደ ቆሰለ ወይ የደረሰበት ያልታወቀ ካለ ሁሉም ጓደኛውን ዘመዱን ያስባል እገሌ እገሌ ሞቷል ቆስሏል ይላል ጁለይቢብ ምስኪኑን ማንም አላሰበው ላፍታ ግን ያረሳው የነቢ ልብ ነው እስቲ ፈልጉልኝ የታለ ጁለይቢብ አዘዙ ነቢዩ ተጨንቀው በማሰብ በሚገርም ሁኔታ ሰባት ጠላት ገሎ ከጀናዛዎች ጋር ተገኘ ተገሎ እሱ ከእኔ ሲሆን እኔ ከሱ ሆኜ ሰባት ጥሎ ሞተ ጁለይቢብ ተገኘ እያሉ ነቢዩ አነሱት በቅፍ ከልብ በመነጨ ሐዘን በመንሰብሰብ ደገሙን የከሱ እሱም ከኔው ነው እያሉ በሐዘን ረሕመት ለምነው እንዲከበር አዘው ተቆፍሮ ጉድጓድ ያለ ጥበት ቀበሩት ነበረና ሸሂድ መዲናዊት ሚስቱ ከቶ የለላታቻ ተቅዋ የተሞላች የአላህ ፍራቻ ለእስላም ዲን ጽናት የነበራት ኢማን ሲያስጠራት ይኖራል እስከ ዛሬ ሰሚን ምን በልኩ ቢከፋ ባይታወቅ ዝሮ እምነቱ ያኮረዋል የላቀ ምግባሩ ሀብትና ዝርያ ያማረ ቁመና ያለላህ ፍራቻ ሁሉም ነገር መና ለአላህ ያለው ፍቅር ሐቅን የማወቀ ከሀብታም ዘር መፈጠር መልክን አይጠይቅ እስላም የሁሉም ነው ለተቀላቀለው ይሄኛው ድሃ ነው
በነገድ አይለየው የሰው ትልቅነት አይለየው ክብደቱ ወየመልኩ ማማር ለግላካ ቁመቱ መለኪያ ሚዛኑ ዲኑ ነው እምነቱ መለኪያ ሚዛኑ ዲኑ ነው እምነቱ አካል በጎደለ ዘሩ ባልታወቀ በሰው ቦታ ያጣ በሰው የተናቀ አላህ ፍቅሩን አይቶ ሲያከብረው የሚያሳይ የጁለይቢብና የሚስቱ የኢማን መንፈስ ይደር በእኛም ላይ